ዛሬ የምንጀምረው ምናልባት እያንዳንዱ ክርስቲያን እንዲማረውና እንዲያውቀው እግዚአብሔር ከሚፈልጋቸው ነገሮች አንዱ አንኳር የሆነ ሐሳብ ነው። በሚኖሩን ጊዜያቶች ውስጥ እግዚአብሔር እንደሚረዳን እንደሚያስተምረን በጣም እርግጠኛ ነኝ። በጣም የሰለጠኑ ከተሞች ካላቸው ስፋት የቆዳ ስፋት ወደ 25% መንገድ መሆን አለበት። መንገድ የሌላቸው ከተሞች ግራ ያጋባሉ፣ ቶሎ አያደርሱም፣ አስቸጋሪ ነው። ዛሬ የምንናገርበትን ያነጋገር መንገድ ሁላችንም የተማርነው ነው። ያለባበስ መንገድ አለ። ወንድ እንዴት ነው፣ ሴት እንዴት ነው የሚለብሰው፣ የአበሻ አለባበስ፣ የፈረንጅ አለባበስ፣ እሱም መንገድ አለው አይደለ? የመርከብ መንገድ አለ፣ የመኪና መንገድ አለ፣ የአውሮፕላን መንገድ አለ፣ የሰው መንገድ አለ፣ የወፍ መንገድ አለ፣ የአሳ መንገድ አለ። ሁሉም ይለያያል። አንዱ የሌላውን መንገድ ልውሰድ ቢል ወይ መሄድ አይችልም ወይ ደግሞ ይጠፋል። ስለዚህ መንገድ በጣም ኢምፖርታንት ወይ በጣም ጠቃሚ ነገር ነው። ይሄ እንግዲህ አካላዊ በሆነ መንገድ ስናየው ነው። ወደ ሐሳብ ስናመጣው ደግሞ ብዙ የፖለቲካ መንገዶች አሉ አይደል? አሁን በዓለም ላይ እያንዳንዱ ሀገር፣ እያንዳንዱ ፓርቲ፣ እያንዳንዱ ህዝብ የሚከተላቸው ብዙ የአይዲዮሎጂካል ወይም የፖለቲካ እይታ መንገዶች አሉ። አንዳንዶቹን ከሌላ ከሩቅ አገርም አምጥተን እኛ አገርም ሞክረናቸው እናውቃለን። ለምሳሌ ኮሚኒዝም። ኮሚኒዝምን በመንገድነት በጽንሰ ሐሳብነት እኛ አልሰራ ነው። ምናልባት ብዙ ቆይቶ ካርል ማርክስ እና ፍሬድሪክ ኤንግልስ የሚባሉ ሰዎች ሌሎችም በቲዮሪ መንገድ ሐሳቡን በመጽሐፍ አስቀምጠውት ከቆየ በኋላ አንዳንድ ሰዎች ያንን ሐሳብ አምርረው የአገር መመሪያ መንገድ ለማድረግ ምናልባት መጀመሪያ ራሻ እንደ ቻይና፣ ኩባ፣ እኛም እንደ አቅማችን እዚህ ሀገር ለዚህ ሀገር የሚጠቅመው ይሄ ነው ብለን ያንን ሐሳብ ወደ መንገድ ስንቀይረው ጦሱ ብዙ ነበር። እውነት ነው፣ እውነት ነው። እርሻ ሐሳብ ነው፣ ግን የማረስ መንገድ ደግሞ አለ። እኛ በሬ ላይ በሚጫን እንጨት ቀንበር በሚባል ላዩ ላይ በገመድ ታስሮ ሞፈር በሚባል አይደለ በሚገፋበት እንጨት እርፍ በሚባል ያው ብዙ ጊዜ አርሰናል በዛ መንገድ። እሱን መንገድ አሁን ለመተው በጣም አሁንም እየከበደን ነው። ከዛ ወዲህ ብዙ የማረሻ መንገዶች መጥተዋል። አንዳንዶቹ በበሬ አንድ ዓመት የሚታረሰውን በቀን የማረስ ያህል። ስለዚህ ይሄ መንገድ ነው። እምነት፣ ሃይማኖት መንገድ ነው። ብዙ መንገዶች አሉ ግራ እስኪገባን ድረስ። ፋሽን መንገድ ነው። ሬዲዮናችሁን ብትከፍቱ ብዙ መንገዶች አሉ። ሁሉም እኔ መንገዱን አሳይሃለሁ አሳይሻለሁ የሚል ማለት ነው። ስለዚህ ብዙ መንገድ በበዛበት ቦታ መንገድን ማወቅና አለማወቅ ያለው ኮንሲኩዌንስ ወይንም ደግሞ ውጤት በጣም ከፍ ያለ ነው። መንገድ የምንሄደው መንገድ አለ፣ የምንደርስበት ቦታ አለ፣ የምንሄድበት ሚንስ ወይም ደግሞ መሄጃ ብለን የምንጠቀምበት ሁኔታ አለ። አሁን ምንድን ነው እሱ? ሰው ያለ መንገድ አይኖርም። አክቹዋሊ ሰውና መንገድ የማይነጣጠሉ መሆኑን የምታውቁት ማንኛውም ጤነኛ ሰው እግር አለው፣ መሄጃ አለው። ማንኛውም ጤነኛ ሰው መድረሻ ውስጡ ተፈጥሯል አለው፣ የሆነ የመድረስ ፍላጎት አለው ውስጡ። ሂድ ሂድ የሚል ምን አለው? ግፊት አለው። አንዱ ሰው ሲያጠፋ ሲታሰር
የሚቀጣው ከመሄድ ነው የሚታቀበው እና መሄድ ምን ያህል የህይወታችን ፍላጎት እንደሆነ እናቀው سنታሰር ነው ላንድ ሳምንት ቤት ዘግቼባችሁ የምትፈልጉትን ከማበላችሁ ጾማችሁ ነጻ ብትሆኑ ይሻላል ይህን ሁሉ የምልበት ምክንያት እግዚአብሔር ደግሞ በመንገድ ጉዳይ ላይ ከዛ በላይ ሲሪየስ ነው እያንዳንዱ መንገድ እኛ ወደድንም ጠላንም መድረሻ አለው እያንዳንዱ መድረሻ ደግሞ የሚሰጠን ወይም የሚያጎልብን ነገር አለው ስለዚህ በእነዚህ ሳምንታት ውስጥ አተኩረን የምናየው ወይም የምንማረው የጌታ መንገድ ወይም ደግሞ የእግዚአብሔር መንገድ የሚለውን ነው እንግዲህ አሁን እኛ እዚህ ሰው አንከተልም ድርጅት አንከተልም የምንከተለው ማንን ነው እግዚአብሔርን ነው አይደል እግዚአብሔርን ከተከተልን እግዚአብሔርን የምንከተለው በእግዚአብሔር መንገድ ላይ ነው እንጂ በእኛ መንገድ አይደለም ስለዚህ የእግዚአብሔርን መንገድ መማር ያስፈልገናል የእግዚአብሔር መንገድ ከሁሉ መንገድ ይበልጣል የእግዚአብሔር መንገድ ከሁሉ መንገድ ይሻላል የእግዚአብሔር መንገድ ከሁሉ መንገድ ሴፍ ነው የእግዚአብሔር መንገድ ከሁሉ መንገድ ላስት ያረጋል ወይም ይዘልቃል ሁሉ መንገዶች መቆም ያላቸው የእግዚአብሔር መንገድ ግን የዘላለም ነው ሰው ማቀው ሰፈር እንኳን ለመሄድ መንገድ ይማራል አይደል ሰው ማቀውን የሚሄጃ መንገድ ወይም ለምሳሌ መኪና አውሮፕላን እየከበደ ሲሄድ ትምርቱ እየረዘመ ይሄዳል ስለዚህ እኛ ደግሞ የእግዚአብሔር መንገድ በመላመት አንሄድም እግዚአብሔር መንገዱን ያስተምረናል እግዚአብሔር መድረሻውንም ያሳየናል እግዚአብሔር ለመንገዱ ደግሞ የሚያስፈልገውን ነገር ያስተጠቀናል ታዚል ማራቶን ነው ያልኳችሁ አም ሹር ብዙዎቻችሁ ስለ እግዚአብሔር መንገድ እግዚአብሔር ብዙ አስተምሯችኋል ግን there is more ብዙ አለ ምናልባት ከተማርነው ይልቅ ያልተማርነው በብዙ ሺ በብዙ ሚሊየን ጥፍ ይበልጣል ስለዚህ ሁላችሁንም መጋብዛችሁ እንደ ህፃን ሆነን ይህን ትልቁን ማለት እዚህ ቦታ እኔ የምቆመው እንደው ፋሲሊቴት ለማድረግ ነው እንጂ እኔ የምማር ነኝ ከዚህ ሁሉም ሰው በተማሪ ልብ ቢሆን እግዚአብሔር ያስተምረዋል በቃ ልባችንን አስፍተን ለእግዚአብሔር ልባችንን ከፍተን ለእያንዳንዳችን እግዚአብሔር የዘረጋው የህይወት መንገድ አለ የምንካፈለው የህይወት መንገድ አለ ደግሞ ለብቻችን ደግሞ እኛ ብቻ የምንሄደው መንገድ አለ የቤተሰብ የህይወት መንገድ አለ ደግሞ እቺ ቤተክርስቲያን ብቻ የምትሄድበት መንገድ አለ ስለዚህ አሁን سنማር እግዚአብሔር እንደ ህብረትም እንደ ሀገርም እንደ ተውልድም የዘረጋልን መንገድ ያስተምረናል ደግሞ እንደ ግል ደግሞ እግዚአብሔር ይናገራናል መንገዳችንን ያስተካክላል ይመራል እውነት ነው እዚህ አሁን ማካፍላችሁ ነው ዛሬውን አጠር ያለ ሐሳብ ከመጀመሪያ በፊት ትንሽ ጸሎት እንድንጸልይ ይፈልጋለሁ አጠር ያለ በቃ እግዚአብሔር ሆይ አስተምረኝ ይሄ ሲዝን ይሁን የመማሪያ ሲዝን የመለወጫ በቃ ከፍ ባለው መንገድ ላይ የምሄድበት ይሁን ሁላችሁም ለራሳችሁ ጸልዩ መጀመሪያ እግዚአብሔር ሆይ መንፈሴን አንቃበሉ አእምሮዬን ክፈት ጆሮዬን ክፈት እንደ ተማሪዎች አንቃኝ አቤቱ እግዚአብሔር አባታችን ሆይ ሁላችን እንደማያውቁ ገና እንዳልተማሩ እንደማይማን እንደ ህፃናት በመንገዱ ውስጥ ያለውን ታላላቅ ምስጢሮች ለመማር ራሳችንን በፊትህ እናስቀምጣለን በመንፈስ ብቻ ሊገባን የሚችለውን ነገር እንረዳ ዘንድ መንፈሳችንን አንቃልን መንፈሳችንን በሕያው መንፈስህ ለኩሰው
ደግሞ በአይምሮአችን እንድንረዳው አንደርስታንድ እንድናደርግ የምትፈልገው ነገር መረዳት እንድንችል አእምሮአችንን ክፈትልን። እግዚአብሔር የቀደመው ነገር ከዚህ በፊት የምናቀው ለመመድ ጆሮአችንን እንዳይደፍነው የምትናገረንን ከመስማት እንዳያግደን በዚህ ሰዓት በህያው ጣቶችህ ጆሮቻችንን ክፈትልን። እንደ ግል የምትናገረንን ነገር እንድንሰማ እንደ ቤተ ክርስቲያን የምትናገረንን እንድንሰማ እንደ ትውልድና እንደ ሀገር የምትናገረንን እንድንሰማ እንደ ቤተሰብም የምትናገረን እንድንሰማ ጆሮቻችንን ልባችንንም ክፈት። እግሮቻችን ከዚህ ቀን ጀምሮ በፊታችን በመተዘረጋው በህያውና በአዲስ አንተ በመረከው መንገድ ላይ መሄድ እንዲችሉ አጽናቸው። ሁሉን ለክብርህ ለኃይልህና ላንተ ለራስህ አሳልፈን ሰጠን በኢየሱስ ስም አሜን። እንግዲህ በሚኖረን ጊዜያቶች ሁሉ ትምህርታችንን የምንመሰርትበት ክፍል የሚገኘው በሐዋርያት ሥራ ምዕራፍ 18 ከቁጥር 24 እስከ 28 ነው። ይሄ ቃል ሁሉ ጊዜ እንደ አንከር ይዘነው የምንሄድ ነው ወይም እንደ መልህቅ ይዘነው የምንሄደው ነው። እንመጣለን እንሄዳለን። ከዚህ ላይ የተነሳን ነው ሌሎች ሐሳቦችን ይዘን የምንሄደው። ስለዚህ በጌታ በኢየሱስ ክርስቶስ ስም አነባዋለሁ ይህን ሐሳብ። እንደዚህ ይላል፣ በወገኑም የእስክንድርያ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጻሕፍት ዕውቀት የበረታ ነበረ። እርሱ የጌታን መንገድ የተማረ ነበረ። የዮሐንስንም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር። እርሱም በምኩራብ ገልጦ ይናገር ጀመር። ጵርስቅላና አቂላም በሰሙት ጊዜ ወስደው የእግዚአብሔር መንገድ ከፊት ይልቅ በትክክል ገለጡለት። እርሱም ወደ አካያ ማለፍ በፈቀደ ጊዜ ወንድሞቹ አጸናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርት ጻፉለት። በደረሰም ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር። ኢየሱስ እርሱ ክርስቶስ እንደሆነ ከመጻሕፍት እየገለጠ ለአይሁድ በሁሉ ፊት በጽኑ ያስረዳቸው ነበርና ይላል። እዚህ ጋር የምናየው ምናልባት እንደ ብዙዎቹ ሐዋርያት በጣም ታዋቂ ያልሆነ ነገር ግን በጣም አስገራሚ የሆነ ጸጋ በሕይወቱ ያለ አጵሎስ የሚባል ሰው ነው። አጵሎስ የእስክንድሪያ ሰው ነው። እስክንድሪያ በግብፅ ውስጥ የምትገኝ አሁንም አሌክዛንድሪያ ወይም እስክንድሪያ የሚለው እዚህ ጋር ያለው ያ ከተማ ነው። ይሄ ከተማ ምናልባት በዛን ጊዜ ከነበሩት የእውቀት ማዕከል ከሚባሉ ትልልቅ የእውቀት ሴንተር ከነበሩ በዓለም ላይ ወይም በሮም ግዛት ውስጥ ካሉ ከተሞች አንዱ ነው። ታላቁ እስክንድር ያሰራው ነው እና በዚህ ስፍራ ትልልቅ ላይብረሪዎች፣ የመጽሐፍት ቤቶች ነበሩ እና እዛ ተወልዶ ያደገ ሰው ነው። ነገር ግን መጽሐፍት ቤት ባለበት ከተማ ስላደጉ አዋቂ አይኮንም። እውነት ነው ውሸት ነው አደለ? በዚህ አይለካም። ግን ይሄንን ሰው ስናየው ነገር አዋቂ ይለዋል። በጣም ኤሎኮንት የሆነ በጣም ነገርን አስልቶ የሚያቅ ሰው፣ የሰላ አእምሮ ያለው ሰው ነው። በዛ ላይ ደግሞ በመጽሐፍት እውቀት ምንድን ነው ይላል የበረታ ነው። በስክሪፕቸራል ኖሌጁ ወይም በመጽሐፍ በቅዱሳት መጽሐፍት እውቀቱ በጣም ማይቲ የሆነ በጣም የበረታ ብዙ ጠልቆ ያወቀ ሰው ነው። እስከዚህ ድረስ ብዙ ሰው መሆን ይችላል። ምክንያቱም እግዚአብሔር ለሰዎች የሰጠው አእምሮ ያንን ማድረግ ይችላል። ብዙ ነገር አዋቂዎች፣ በመጽሐፍት እውቀት የበረቱ ሰዎች በብዙ ስፍራ አሉ። ከዚህ በኋላ ያለውን ስናይ ግን እርሱ የጌታን መንገድ ምን ያደረገ ነው? የተማረ ነው ይላል። የማንን መንገድ? የጌታን መንገድ። በመጽሐፍቶች ውስጥ ያለውን የተሰወረውን የጌታን መንገድ ምን ያደረገ ነው? የተማረ ነው።
ስለዚህ በመጽሐፍት ውስጥ ያለውን ኢንፎርሜሽን ወይ መረጃና እውቀት ብቻ ሳይሆን በዛ ውስጥ ያለውን የተሰወረውን የእግዚአብሔርን መንገድ ምን ያረገ ነው የተማረ ነው። ጌታ ኢየሱስ ክርስቶስ አንድ ጊዜ ለፈሪሳውያን አላቸው በመጽሐፍትን በመመርመር ህይወት ያለ ስለሚመስላችሁ ምን ታረጋላችሁ? በጣም ደክማችሁ ተመረምራላችሁ። መጽሐፍት ሁሉ ስለማይናገራሉ ስለኔ ይናገራሉ። ግን ህይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። ስለዚህ ህይወት በመጽሐፍት የለም። ህይወት በማን ነው ያለው? የህይወት ሁሉ ምንጭ በሆነው በእግዚአብሔር በልጁ በኢየሱስ ክርስቶስ ነው። መጽሐፍት ግን ወደዛ የማድረስ መንገድ ሊሆኑ ይችላሉ። ምክንያቱም በጣም በእኛ ሀገር በተለይ በቤተ ክርስቲያን ውስጥ የመጽሐፍ አለርጂ አለ። ምን ያህል እንደምታነቡ እናንተ አላቅም። ጳውሎስም ለጢሞቴዎስ ይጽፍለት ቅዱሳን መጽሐፍት ማንበብ ምንድን ነው አለ? ጥሩ ነው። ህይወት አለ፣ ምክር አለ፣ ተግሳጽ አለ። ስለዚህ አንደኛው አጵሎስ የጌታን መንገድ የተማረበት ምንድን ነው? እሱ በአሌክዛንድሪያ ውስጥ እነዛ ሁሉ መጽሐፍት፣ ሌሎች ብዙ ሰዎች የመጽሐፍቶችን ኢንፎርሜሽን ሁሉ አግኝተዋል። አጵሎስ ግን በመጽሐፍት ውስጥ ያለውን የጌታን መንገድ ምን አድርጓል? ተምሯል። እንደውም ቁጥር 25 ላይ ስታዩ የዮሐንስንም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር ይላል። በልምም ደረጃ ወይም ደግሞ በኤክስፒሪየንሽሊ ካሉት ነገሮች እዚህ ጋር የዮሐንስን ጥምቀት ብቻ የሚል ቃል አለ። ዮሐንስ የጌታን መንገድ የጠረገ መንገዱን ያስተካከለ ነብይ ነው። ዮሐንስ የሰዎችን ልብ ለማዘጋጀት የንስሐን ወይንም ደግሞ የውሃን ጥምቀት ለሰዎች የሰጠ በኤልያስ መንፈስ የመጣ ነብይ ነው። ያለው ልምምድ እሱ ነው። ግን ምን ይላል? በመንፈስ ምን ያረገ ሲቃጠል የሚል ቃል አለ። በአንድ በኩል የማየው ነገር ምንድነው? እሱ ልምምዱ ትንሽ ቢሆንም በትንሹ ልምምድ ውስጥም የሚቻለውን ያህል ያለውን ነገር ወደ ልምምድ የሚቀይር ሰው ነው። አንዳንድ ጊዜ የመጽሐፍት ሰዎች በጣም ቴዎሬቲሽያን ይሆናሉ። ለውይይት፣ ለክርክር፣ ለሙግት፣ ለአውቃለው ባይነት በጣም ከፍ ያለ አቅም አላቸው። ግን ወደ ህይወት ሲመጣ ባዶ ይኮናል። ይሄ በጣም በመጽሐፍት እውቀት የበረታ ቢሆንም በዮሐንስ ጥምቀት ውስጥ ባለው ልምምድ ውስጥ አልፎ መንፈሱ ምን ያደረግ ነበር ይላል? ይቃጠል ነበር፣ ፈርቨንት ነበር ይላል። ምንትኑ ከክብደቱ ከአንገት በላይ ብቻ አይደለም። ይገባቸዋል። አንዴ ከባድ ጭንቅላትና ቀላል ሰውነት ያላቸው ሰዎች አሉ። አንዳንድ ሰዎች ደግሞ ከባድ ሰውነትና ቀላል ጭንቅላት። እግዚአብሔር በሁለቱም እንድንከብድ ሚዛን ያለው ህይወትና አቅም እንዲኖረን ይፈልጋል። እና ደግሞ ምን ይላል? በመንፈስ ሲቃጠል ምን ያረግ ነበር ይላል? ስለ ኢየሱስ ይናገርና በትክክል ያስተምር ነበር ይላል። ማለት የመጽሐፍ ዕውቀቱና የልምምድ ብርታቱ መርጅ ያደረገው ኢየሱስ ላይ ነው። በነገራችን ላይ አሁን ምን ማውራት ምን መጨረሻ ላይ ሄዶ እዛ ላይ ካልቆመ ወይም እዛ ላይ ካልተሰራ ቤቱ ልክ አይሆንም። ማለት በሚቀጥሉ ቀናት እስከምናየው ቃል አንዱ ምንድነው? ኢየሱስ ክርስቶስ አንድ ጊዜ ሊሄድ ሲል እኔ መሄዴ ነው፣ በቅርብ ጊዜ ሰቀላለሁ፣ ሞታለሁ፣ ከዛ ወደ አባቴ ሄዳለሁ ሲል ደቀ መዛሙርት በጣም አዝነው ልባቸው ተሰብሮ ነበር አይደል? ምን አላቸው? በእግዚአብሔር እመኑ በእኔም ደግሞ እመኑ። ወደ ምን ሄድበት ታውቃላችሁ መንገዱንም ታውቃላችሁ ሲላቸው ቶማስ ምን አለው? ጌታ ሆይ ወደምትሄድበት አናውቅም መንገዱንም አናውቅም ሲል ጌታ ምን አለው? መንገዱ ቆይ ካርታ ልስራላችሁ ነው እንዴ ያለው? እውነትም ህይወትም መንገድም እኔ ነኝ። ለዚህ ነው የጌታን መንገድ የተማረ ሰው ስለ ኢየሱስ በትክክል ይናገራል፣ በትክክል ያስተምራል።
እንደዚህ ነበር እና በመኩራብ ገልጦ ይናገር ጀመረ እና አሁን በጣም ወደ አስገራሚው ክፍል ወሰዳቸው ፕሪስቅላና አቂላም በሰሙት ጊዜ ወስደው እንደዚህ አይነት ሰው ወስዳችሁ ምን ታረጉታላችሁ ማቀው ነገር የለም ያላነበበው መጽሐፍ የለም ሲናገርም ሻርፕ ነው ነገር ያቃል ፕሪስቅላና አቂላ ደግሞ ከጳውሎስ ጋራ በድንኳን መስፋት ስራ ውስጥ የነበሩ ሌይ ሚኒስተር ወይም ደግሞ የቤት ለቤት አገልጋዮች ናቸው ለትንሽ ነው ጳውሎስ ሄደው ታቃላቸዋል ጳውሎስ ሲሄድ ነው አፖሎስ የመጣው እንደገና ደግሞ አፖሎስ ሲሄድ ጳውሎስ ተመልሶ ይመጣል ተላለፉ ሁለቱ ጳውሎስ ቢኖር ኖሮ ያስብላል አይደል ግን እነሱ ምን አደረው ወደ ቤት ወስደው አሁን እዚህ ጋር ሁለት ነገር ነው የሚፈጠረው አንደኛ ለፕሪስክላና ላቂላ ከባድ ነው ለዚህ ሰው ማስተማር አይቻል ሁለተኛ ለአፖሎስም ከባድ ነው ከነኚህ ሰዎች ምን ይማራል አይደል የእግዚአብሔር ቃል ግን የሚለው ምን እንደሆነ ታቃላችሁ ወስደው የእግዚአብሔር መንገድ ከፊት ይልቅ በትክክል ገለጡለት የእግዚአብሔርን መንገድ የማንን መንገድ እግዚአብሔር ምን አደረጉለት ከፊት ይልቅ ማለት ምን ማለት ነው በፊትም የሚያቀው ልክ ነው አንዳንድ ሰዎች የሆነ ነገር ሊያስተምሯችሁ ሲፈልጉ የበፊቱን ዲሊት ማድረግ ይፈልጋሉ እግዚአብሔር እያጠፋ አይደለም የሚጽፈው ልክ የሆነው ነገር መጥፋት የለበትም በዛው ላይ መቀጠል ይቻላል ከየትም ቤተክርስቲያን ባክግራውንድ ሰዎች ቢመጡ እግዚአብሔር ያስተማራቸው ሕያው የሆነ እውነተኛ የሆነ እግዚአብሔር ነገር ይቀጥላል ምን ይላል ከፊት ይልቅ ምን አደረጉለት ይላል በትክክል ገለጡለት የእግዚአብሔርን መንገድ ትንሽ ስትሬች ላርገውና አሁን እዚህስ ብዙ እንደ አፖሎስ አይነት ሰዎች ልትኖሩ ትችላላችሁ ለእናንተም እግዚአብሔር ከፊት ይልቅ መንገድ ሊገልጥላችሁ ይችላል ምናልባት አንዳንድ ጊዜ ደግሞ እግዚአብሔር እንደ አቂላና እንደ ጵርስቅላ ነኝ እኔ ብትሉ ሰዎችም ካላችሁ ምናልባት እግዚአብሔር መንገዱን የሚያስተምራችሁ ደግሞ ሌሎችን አፖሎሶችን ደግሞ እናንተም እንድትገልጡላቸው ይሆናል ስለዚህ በዚህ ውስጥ ለመማር ትህትና የተረዳነውን እውነት ደግሞ ለማካፈል ደግነትና ድፍረት እንዲኖረን ይሄ እግዚአብሔር ቃል ያስተምረናል ሌላ ሁለት ቃል አለ የጌታን መንገድ የተማረ ነበር ከፊት ይልቅ ገለጡለት መማር ጊዜ ትጋት ሪሶርስ የሚወስድ ዲሲፕሊን የሚጠይቅ ነገር ነው መገለጥ ደግሞ በትክክለኛው ጊዜና ሰዓት በትክክለኛው ቦታ የእግዚአብሔርን የአሰራሩን መንገድ በመረዳት ትሁት ሆኖ በመገኘት የሚመጣ ነው መገለጥ አንዳንድ ጊዜ ከመማር ይበልጣል ለምን እንደሆነ ልንገራችሁ እግዚአብሔር በአንድ ኢንስታንት ውስጥ የሚገልጥላችሁን ነገር 100 አመት ብትማሩ አደርሱበት በቃ እግዚአብሔር ሲገልጥላችሁ እንትኑ ኢንፎ ዳምፕ ነው የሚባለው የሚገለጠው ማቴሪያሉ በቀጭን ሽቦ አይደለም ይወርደው አሁን እዛ ቦታ ላይ ምሳ እየጋበዙት ያወሩለት ነገር ምናልባት ካነበባቸው 100 እና 1000 መጽሐፍት በላይ በህይወቱ ተርኒንግ ፖይንት የፈጠረ ነገር ነው ያ ማለት ግን አታምብቡ ማለት አይደለም በመገለጥ የሚጠቀሙ ሰዎች በመማር ዲሲፕሊን የሆኑ ሰዎች ናቸው ምን መሰላችሁ መገለጥ የሚያደርገው የተማራችሁትን ነገር ሁሉ ያስተሳስረዋል በፊት ምንም ሚኒንግ ያልነበረውን ጥቅስ ሁሉ ብርሃን ይረጭበታል ጥቅሱ ከሌለ ግን ባዶ ቤት ነው ብርሃኑም ይበራው ስለዚህ በብዙ ትምህርት ላይ ብዙ መገለጥ ሲመጣ የሚፈጠረው ነገር በጣም ኃይለኛ ነው ይሄ የእግዚአብሔር ቃል በመማር
የጌታን መንገድ ያሳየናል በማጥናት ደግሞ በመገለጥ በቀጥታ በመናገር ደግሞ እግዚአብሔር መንገድ ያሳየናል። መጽሐፍ ቅዱስን سنመለከተው ከዘፍጥረት እስከ ራእይ ድረስ የመሄድ መጽሐፍ ነው። የእግዚአብሔር መንገድ የሄዱ ሰዎች መጽሐፍ ነው። ይሄንን መንገድ እግዚአብሔር ቃል አንዳንድ ስፍራ ሩጫ ይለዋል አይደል? አንዳንድ ቦታ ላይ መንገድ ይለዋል። አንዳንድ ስፍራ ደግሞ ፈቃድ ይለዋል። አንዳንድ ጊዜ መንገድ ፍቃድ አይመስለንም። መንገድ ግን ፍቃድ ነው። ፍቃድ በሌለበት ቦታ መንገድ የለም። እያንዳንዱ መንገዳችንን ስናየው ወይ የራሳችን ፍቃድ ነው ወይ የሌላ ሰው ፍቃድ ነው ወይ በኢሳይያስ መጽሐፍ ላይ ምዕራፍ 55 ላይ እንደዚህ የሚል ቃል አለ። ቁጥር 8 አሳቤ እንደ አሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ አሳቤም ከአሳባችሁ ከፍ ያለ ነው። አሁን እዚህ ጋር እግዚአብሔር ቃል የሚያያይዘው ምንድነው? መንገድንና አሳብን ነው። እኔ ሐሳብ አለኝ፣ መንገዴ ምን ይመስላል? ሐሳቤን ይመስላል። እናንተም ሐሳብ አላችሁ፣ መንገዳችሁ ምን ይመስላል? ሐሳባችሁን ይመስላል። እንደውም ብዙ ጊዜ ምን ነው ሰማይ ከምድር እንደሚርቅ ነው ምን ነው? ልክ ነው፣ ሰማይና ምድር ይራራቃል። እግዚአብሔር ቃል ምን ላል ግን ሰማይ ከምድር ምን እንደሚል ከፍ እንደሚል ማለት። የእግዚአብሔር ሐሳብ በጣም ከፍ ያለ ነው ከኛ። ስለዚህ መንገዱም ከኛ ምን ያለ ነው? ከፍ ያለ ነው። ስለዚህ አሁን መማር በሚጀምርበት ጊዜ ዝቅ ካለው ከኛ ሐሳብ ከፍ ወዳለው ወደ እግዚአብሔር ሐሳብ እየተቀየረን በሚመጣበት ጊዜ ዝቅ ካለው ከኛ መንገድ ከፍ ወዳለው ወደ እግዚአብሔር መንገድ እንሄዳለን። የኛ መንገድ የቂም መንገድ ከሆነ የእግዚአብሔር መንገድ የይቅርታ መንገድ ነው። የኛ መንገድ በጣም የትንሽ ፍቅርና የጥላቻ መንገድ ከሆነ የእግዚአብሔር መንገድ የፍቅር መንገድ ነው። የኛ መንገድ በጣም ደካማ ያቅማችንን ያልበ ትንሽ እውነት መንገድ ከሆነ የእግዚአብሔር መንገድ ደግሞ ሊሚትለስ የሆነ የእውነት መንገድ ነው። ስለዚህ አሁን ምንድነው እሱ ጉዟችን የሚሆነው? የኛን ሐሳብ በእግዚአብሔር ሐሳብ በመተካት ሳናስበው በእግዚአብሔር መንገድ ላይ ራሳችንን እናገኘዋለን። ምን ይላል እዚህ ላይ? እግዚአብሔርን በሚገኝበት ጊዜ ፈልጉት ይላል። ቁጥር 6 ላይ ቀርቦም ሳለ ጥሩት፣ ክፉ ሰው መንገዱን በደለኛም ሐሳቡን ይተው ወደ እግዚአብሔር ይመለስ እርሱም ይመረዋል ይቅርታውን ብዙ ነውና ወደ አምላካችን ይመለስ ብሎ ነው አሁን ያለውን የሚለው። ከዚህ ክፉ ሰው ምኑን ክፉ ሰው መንገዱን በደለኛም ሐሳቡን። ስለዚህ መንገድና ሐሳብ በጣም የተጣመሩ ነገሮች ናቸው። ዳዊት በገዛ ዘመኑ የእግዚአብሔርን ምን ሐሳብ ካገለገለ በኋላ አሁን ልጠይቃችሁ ጥያቄ፣ በዚህ በህይወታችሁ ዘመን ውስጥ የእግዚአብሔር ሐሳብ ለእናንተ ምንድነው? ለዚች ቤተክርስቲያን ምንድነው? ለዚች ሀገር ምንድነው? ለዚህ ትውልድ ምንድነው? ያ የእግዚአብሔር ሐሳብ ወደኛ ካልመጣ በስተቀር የእግዚአብሔር መንገድ አንሄድም። ሌሎች ብዙ ሐሳቦች ምን ያረጉናል? ያሸንፉናል። አክቹአሊ አሁን ባለንበት ሁኔታ በመድራችን ላይ በቤተክርስቲያን ውስጥ በጣም ብዙ ሐሳቦች አሉ። ሁላችንም ቁጭ ብለን ስናወራ ማንወዳቸው ብዙ ሐሳቦች እየገዙን ነው። ትውልዱን ወደ ከተማ ወጣችሁ ወደ ገጠር ብትሄዱ በብዙ ቦታዎች ብትገቡ ሐሳቦቹ ከቁጥጥር ውጪ የሆኑ ነው። ትውልዱ ዝም ብሎ የሚነዳበት ዘመን ላይ ደርሰናል። ሃይ የሚል የለም። የማንንም ሐሳብ አይበልጥም።
ስለዚህ የእግዚአብሔር ሐሳብ ያስፈልገናል። የእግዚአብሔር ሐሳብ ቢመጣ፣ የእግዚአብሔር ሐሳብ እኛን ቢገዛ፣ የእግዚአብሔር ሐሳብ ሰዎችን ቢገዛ፣ ይህችን ምድር እግዚአብሔር ወደ ሐሳቡ ይመልሳታል። ለዚህ ትውልድ ተስፋው የእግዚአብሔር ሐሳብ ብቻ ነው። ግን የእግዚአብሔር ሐሳብ በሬዲዮ አይመጣም። የእግዚአብሔር ሐሳብ በሰዎች ውስጥ ነው የሚመጣው። ዮሐንስ 13 ላይ ስለ ይሁዳ ሲናገር እግዚአብሔር ቃል ምን ይላል? ሰይጣን ጌታን አሳልፎ እንዲሰጥ በይሁዳ ውስጥ ምን አረጋ ይላል? ሐሳብን አስገባ ይላል። ከዛው ታች ወርዳችሁ ታነቡ ደግሞ ምን ይላል? ሰይጣንም ይሁዳ ውስጥ ምን አደረገበት ይላል? ገባበት። የሐሳብን ኃይል እስክንረዳ ድረስ የመንገድን ኃይል አንረዳ። እንግዲህ እኛ ክርስቲያኖች ነን ብለን እናስባለን። ነንም ክርስትና ግን በሐዋርያት ሥራ መጽሐፍ ላይ ክርስትና ከመባሉ በፊት ሌላ ስም ነበረው። ክርስትና ከተባለም በኋላ ይሄ ስም ቀጥሏል። በነገራችን ላይ ክርስቲያን የሚለው ቃል መጽሐፍ ቅዱስ ውስጥ 3 ጊዜ ብቻ ነው ያለው። አንደኛው በሐዋርያት ሥራ ላይ በአንጾኪያ ያሉ አማኞች ለመጀመሪያ ጊዜ ምን ተባሉ ይላል? ክርስቲያን ተባሉ የሚለው ነው። ሁለተኛ ንጉሥ አግሪጳ ጳውሎስን እኔን ክርስቲያን ልታደርገኝ ትፈልጋለህ ሲለው ነው። ሶስተኛው ጴጥሮስ በመልእክቱ ላይ እንደ ክርስቲያን መከራ በቃ ዳስ ኦል። ግን ይሄ ህይወት ይሄ ክርስትና ብለን የምናቀው ህይወት በመጽሐፍ ቅዱስ በተለይ በሐዋርያት ሥራ ላይ አሁን በአጵሎስ ህይወት ላይ ባነበብነው መጽሐፍ ላይ ማለት ክርስትና በላይቭ ወይም በላይፍ በህይወት በታየበት መጽሐፍ ላይ ምንድን ነበር የሚባለው? የሐዋርያት ሥራ ምዕራፍ 9 ላይ ስትሄዱ ይሄ ምዕራፍ ጳውሎስ ክርስቲያንን በሚያሳድድበት ሳውል በነበረበት ጊዜ ያለ ነው። እንደዚህ ይላል፣ ሳውል ግን የጌታን ደቀ መዛሙርት ከቁጥር 1 ጀምሮ ነው እንዲገላቸው ገና እየዛተ ወደ ሊቀ ካህናት ሄደ ብሎ ምን ይላል? በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ምን ይላል? ደብዳቤ ለመነ እያለ ይቀጥላል። በምን ላይ ያሉትን? አሁን ይሄ በዚህ መንገድ የሚለው በደማስቆ መንገድ ላይ አይደለም፣ በዚህ መንገድ ላይ ያሉትን the way ነው የሚለው። አክቹአሊ ጌታ እኔ መንገድ ነኝ ብሏል። ይሄንንም ክርስትናን ምንድን ነው የሚለው? መንገድ፣ በዚህ መንገድ ላይ። አክቹአሊ ጌታ ሲመጣ በመንገድ ላይ ያሉትን ወይም በመንገድ ላይ ያሉትን በዚህ መንገድ ላይ ያሉትን አይደለም ያለው። ለምን ታሳድድብኝ ያለ ነው እንዴ ያለው? ምንድነው ያለው? ሳውል ሳውል ስለምን ታሳድደኛለህ? ማለት በዚህ መጽሐፍ ቅዱስ ላይ ስናየው መንገድ የሚለው ነገር ኢትስ ኖት ኮንሰፕት አይደለም፣ ወይም ጽንሰ ሐሳብ አይደለም፣ ወይም ካርታ አይደለም፣ ወይም ደግሞ የተዘረጋ ነገር ላይ የሚደረስበት አይደለም። መጨረሻ ላይ ይሄ the way የምንለው መንገድ የምንለው ራሱ ጌታ ነው። ስለዚህ እዚህ ጋር ምን ይላል? በዚህ መንገድ ላይ ያሉትን ይላል። ምዕራፍ 13 ላይ ሄዳችሁ ቁጥር 10 ላይ ስታዩ ደግሞ እዚህ ጋር ደግሞ ጳውሎስና በርናባስ ከቤተ ክርስቲያን ተልከው ወንጌልን እየተናገሩ ያለ በአንድ ስፍራ ደርሰው አንድ አገረ ገዢ አግኝተው ለእርሱ ሲመሰክሩለት አንድ ጠንቋይ ነበረ የእግዚአብሔር መንገድ ወይም የእግዚአብሔርን ቃል እንዲሰማ ሰውየው አልፈለገም። ስለዚህ ቁጥር 8 ላይ ጠንቋዩ ግን ኤልማስ ስሙ እንዲሁ ይተረጎማልና አገረ ገዡን ከማመን ምን ሊያረግ ሊያጣምም ፈልጎ ተቃወማቸው። ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ የጽድቅም ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አታርፍምን ይለዋል። ምንድነው ያጣመመ ያለው? የጌታን መንገድ
አፓረንትሊ የሚመስለው እንደ ሐሳብ ነው ውጅምብር የሚፈጥረው ግን ለጳውሎስ ይታየው የጌታን መንገድ ምን ሲያደርግ ነው ሲያጣመም ነው ሰውየውን ከዛ መንገድ ላይ ሊያወጣ ሲሞክር ነው ጳውሎስ በመንፈስ ቅዱስ ሲተመለከተው ምክንያቱም ወደዛ ፍጥረት ይራችሁ ስትመለከቱ ለሰይጣን እግዚአብሔር ያለው ለባቡ አንተ ምን ያረግ ምን ታረጋለህ ነው ያለው ሰኮናውን ትቀጠቅጣለህ ከሴቲቱ የሚወለደው ደግሞ ራስህን ሰኮና ምንድን ነው እግር እኮ ነው ምን ማለት ነው ሰኮና መቀጥቀጥ እግራችሁ ተመቶ ያውቃል ሰይጣን እግሩን የመታው ሰው አለ ባንድ በኩል አልመታችሁ ያልመታው ሰው አለ መንገድን እኮ ነው ሰይጣን ሁሉ ጊዜ የሚያጣመመው ከአዳምና ከሔዋን ጀምሮ የሰዎችን መንገድ ማሰናከል ነው ስራው እዚህ ጋር የሚለው እንደዛ ነው የጌታን መንገድ ከማጣመም አታርፍም ጌታ ኢየሱስ ክርስቶስ ምንድን ነው ያጠበው የደቀ መዛሙርቱን እግር እግሩን የታጠበ ሌላ ነገር መታጠብ በእግር ላይ ትልቅ ነገር አለ ስፒሪቹዋሊ ስትመለከቱ ምክንያቱም መንገድን ሰይጣን ሁልጊዜ መንገድን ማጣመም ነው ከዚህ እዚህ ጋር የጌታን መንገድ ከማጣመም ይሏል ይሄን የክርስትና መንገድ አለ የጌታን መንገድ ምዕራፍ 19 ላይ ሄዳችሁ ደግሞ ስታዩ ቁጥር 23 እዚህ ጋር ደግሞ የምናየው ጳውሎስ በኤፌሶን ብዙ ካገለገለ በኋላ ኦልሞስት 3 አመት ነው የቆየው ብዙ ሁከት ተነስተው በዛ ከተማ ውስጥ አክቹአሊ በዛ ከተማ ያሉ ሰዎች ብዙ ነገር ተናገሩ ይሄ ቃል ከመሆኑ በፊት ባክግራውንዱ ጥሩ ስለሆነ ነው እግዚአብሔር በጳውሎስ እጅ አስገራሚ ነገሮች ያደርግ ነበር ይላል እዚህ የነበረው አንጥረኛው እንደሚናገረው ወይም ደግሞ ቺፍ አንጥረኛው ዋንኛው እንደሚናገረው በእስያ ከጥቂት በቀር ቦታ በቀር ይሄንን ወንጌል ሁሉ ጳውሎስ እንዳሰራጨ ይናገራል ከዚህ ተነሳ ያለውን የኢኮኖሚክል ዳይም እንትኑን የኢኮኖሚክ ዳይም ዳይናሚክስ ወይም ደግሞ ያለውን የኢኮኖሚውን ነገር ሁሉ እንዳናጋው ስራችን ተናጋ ብሎ ሲናገርና ያለን እዛው ምዕራፍ ላይ ወደ 50 ሺህ ብር የሚገመት የጥንቆላ የኦከልት መጽሐፍ ሲቃጠልና ያለን ለምንድነው የምናገረው ይሄንን የጌታ መንገድ በሚነገርበትና በትክክል በሚሰበክበት ሌሎች መንገዶች ይቃጠላሉ ማለት ይሄ 50 ሺህ ብር የሚገመት የጥንቆላ መጽሐፍ ማተሚያ ማሽን በሌለበት ዘመን ቀላል እንዳይመስላችሁ ያሁን ዘመን 50 ሺህ ብር አይደለም ማለት እነኚህ ሁሉ መጽሐፎች የሰዎችን መንገድ የሚያጣምሙ ናቸው ካስማተኞች ብዙዎቹ መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉ ማለት ያኛው መንገድ ምን ሆነ ማለት ነው ቀረ ማለት በከተማይቱ ሁሉ ላይ የተነሳው አመጽ ከዚህ በኋላ ይሄ ጣዖት እየሰሩ መሸጥ የሚባለው ቢዝነስ ባንክረፕት ሊሆን ነው ሊከስር ነው ይሄም ሌላ ትልቅ ለውጥ ነው ጳውሎስ ይህንን ከሰራ በኋላ ምን እንደሚል ታውቃላችሁ ጳውሎስ ወደ ሮሜ ለመሄድ ወይም ወደ ሮም ሙቭ ለማድረግ በመንፈስ አሰበ ይላል ከዛ በኋላ ምን ይላል ቁጥር 23 ላይ በዚያም ጊዜ ስለዚህ መንገድ ብዙ ሁከት ሆነ ይልና ረብሻ ይነሳል ስለዚህ መንገድ የሚለው ስለዚህ ስለ ጌታ መንገድ ነው በኤፌሶን ምዕራፍ 22 ቁጥር 4 ጳውሎስ የራሱን ታሪክ ተከሶ በቀረበበት ቦታ ሪፖርት ሲያደርግ ነው እዚህ ጋር ደግሞ የምንሰማው ምዕራፍ 22 ቁጥር 3 ጀምሮ እኔ የኪልቅያ በመትሆን በጠርሴስ የተወለድኩ በዚችም ከተማ በገማልያል እግር አጠገብ ያደግሁ የአባቶችንም ህግ ጠንቅቄ እየተማርኩ ዛሬውንም እናንተ ሁሉ እንድትሆኑ ለእግዚአብሔር ቀናተኛ የሆንኩ አይሁዳዊ ሰው ነኝ ወንዶችንም ሴቶችንም እያሰርኩ ወደ ወህኒም አሳልፌ እየሰጠሁ ይህን መንገድ እስከ ሞት ድረስ አሳደድኩ ይላል ይህንን ምን መንገድ ይህንን ምን መንገድ እስከ ምን ድረስ እስከ ሞት ድረስ አሳደድኩ አሁን እዚሁ መጽሐፍ ላይ ለአራተኛ ጊዜ መንገድ ይለዋል እና የኛ ህይወት በሚበላሽበት ጊዜ መንገዱ ላይ ነው ኮንፊውዥን ምን ፈጥረው
ትውልዱ ግራ ይገባዋል። የኛ ህይወት የመንገድ ምልክት ነው። ቤተ ክርስቲያን መንገድ የዚህ መንገድ ፓርትሬጅ ይሄንን ህይወት የማይመስል ህይወት በመኖርበት ጊዜ ለሌሎች ሰዎች መጥፋት ምክንያት እንሆናለን። አንዳንድ ቦታ ላይ ልክ ነው ያላችሁት መንገድ ገደል ሆኖ ቢጠብቃችሁ ወይ ተዘገያላችሁ ጨለማ ሆነ አደጋ ይደርስባችኋል። ስለዚህ ይሄንን የምንማረውን መንገድ በቀላሉ ልናየው አንችልም። የብዙ ሰዎች ቤተሰቦች የልጆቻቸውን የትዳር ጓደኞቻቸውን የጎረቤቶቻቸውን እና በቴሌቪዥን ደግሞ የምንታየውን የኛን የብዙዎቻችንን ህይወት ያዩ በዚህ መንገድ ላይ ተሰናክለው ወድቀዋል። ተጠያቂዎች ነን። የኛ ህይወት በሚታይበት ጊዜ ሰዎችን ወደዚህ መንገድ ያስገባል ወይስ ከዚህ መንገድ ያስወጣል? በእኛ ህይወት ላይ ሲያዩ ሰላምን እግዚአብሔርን ህይወትን ነው የሚያዩት ወይስ ጥፋትን ግብዝነትን ጥላቻን ይቅርታ አለማለትን ትዕቢትን ሲያዩ ይሄ መንገድ ልክ አይደለም ይላሉ። ስለዚህ ብዙ የምናፍርባቸው ነገሮች አሉ። የኛን ቤተሰቦች አይተው ልክ ነው ይሄ ነው መንገዱ ይላሉ ሰዎች። ሲሪየስሊ እንድናየው ያስፈልጋል። ይሄ መንገድ ጥቅም የማግኛ መንገድ አይደለም። ይሄ መንገድ ራስን የማሳወቂያ መንገድም አይደለም። ይሄ መንገድ ዋጋ የተከፈለበት መንገድ ነው። ይሄ መንገድ በደም የታጠበ መንገድ ነው። ይሄ መንገድ ሰዎች ህይወት እንዲያገኙ ለመሰላቸው ከእኔም በቀር ወደ አብ የሚደርስ አንድ መንገድ ነው ያለው። እሱን ካበላሸነው ሰዎች በየት በኩል ሊሄዱ ይችላሉ? ስለዚህ ጌታ ምን አላቸው ለፈሪሳውያን? የውቀትን ቁልፍ ይዛችኋል። አንድ ሰው ለመቀየር በምድርና በባህር ትዞሩና ስትቀይሩት እርሱን ደግሞ ከናንተ የባሰ የገሃነም ልጅ ታደርጉታላችሁ። እኛን አይተው የሚቀየሩ ሰዎች የሰማይ ልጅ ነው የሚመስሉት የገሃነም ልጅ። እግዚአብሔር ሚለን ወይ መንገዱን ልቀቁ ወይ መንገዱን ሆኑ ነው። ማለት ሲሪየስ ነገር ነው እግዚአብሔር የሚያስተምረን። ጳውሎስ በጣም በሪግሬት ሁሉ ጊዜ ለጢሞቴዎስ ጽፍለት እኔ ቤተክርስቲያን ያሳደድኩ ስለሆነ እንደዚሁ በጸጋው ማለት መንገዱ ላይ የፈጠረውን ጥፋት ብዙ ነገር ካደረገ በኋላ እንኳን አይረሳውም። እዚህ ጋር እንኳን ሪፖርት ያደርግላቸው። እዚሁ ላይ ቁጥር 14 ላይ ስታዩት ደግሞ ጳውሎስ እንደዚህ ይላል። ሶሪ ምዕራፍ 24 ቁጥር 14 ላይ ነው እንደዚህ ይላል። ይሄ ደግሞ ለአገረ ገዡ በሚናገርበት ጊዜ ነው። ነገር ግን ክስ ላይ ቀርበው ነገር ግን ይሄንን መሰክራለሁ በሕጉ ያለውን በነቢያትም የተጻፉትን ሁሉ አመኜ ያባቶችን አምላክ እነርሱ ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ። እነዚህም ራሳቸው ደግሞ የሚጠብቁት ጻድቃንም አመጸኞቹም ከሞታይ እነሱን እንዳላቸው ተስፋ በእግዚአብሔር ዘንድ አለኝ ይላል። እዚህ ጋር ምንድነው የሚለው? እነርሱ ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ። ማለት ይሄ መንገድ ሴሌብሪቲ አያረጋችሁ ሙሉ ጊዜ ወይም ደግሞ ፓስ ብለም በዚህ ስፍራ ላይ በዚህ መንገድ በመሄዱ ክስ ላይ ቀርቦ ያለበት ጊዜ ነው። ምንድነው የሚሉት? እሱ የሚሄድበትን መንገድ ይሄ ኑፋቄ ነው፣ የተሳሳተ መንገድ ነው፣ የሐሰት መንገድ ነው ነው የሚሉት። እነሱ ያሉትንም ቢሉ እኔ የምሄድበትን ይህን መንገድ ስለማ በዚህ መንገድ ምን አደርጋለሁ? አመልካለሁ። ስለዚህ የጳውሎስ ጭንቀት ኦፒኒየን አይደለም ወይም የሰዎች አስተያየት አይደለም ወይም የሌሎች ሰዎች የሚሉት አይደለም። በዚህ መንገድ ላይ ሰው ምንም ቢለው ምን ብቸኛው መንገድ ይሄ ስለሆነ በዚህ መንገድ እርሱን አመልካለሁ ይላል።
ስለዚህ በዚህ መንገድ ላይ ለመሄድ በዚህ መንገድ ላይ ለማምለክ በዚህ መንገድ ላይ ለመኖር በዚህ መንገድ ላይ ለማገልገል በዚህ መንገድ ላይ ለምድሪቱ ብርሃን ለማምጣት እኛ ዝግጁ ነን ወይ? ይሄ ትልቅ ጥያቄ ነው። የዚህ የመንገድ ትግል የጀመረው ዛሬ አይደለም። አዳምና ሔዋን ከወደቁ በኋላ በዚህ ጉዳይ ላይ ሰዎች ትግል ላይ ነን ያለ ነው። በተለይ ምዕራፍ 5 ላይ ዘፍጥረት ሄዳችሁ በመታዩበት ጊዜ እንደዚህ የሚል ሐሳብ አለ። ቁጥር 24 ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም እግዚአብሔር ወስዶታልና ይላል። ቁጥር 6 ላይ ምዕራፍ 6 ቁጥር 5 ላይ እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁሉ ጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ ይላል። ቁጥር 9 ላይ የኖህ ትውልድ እንዲህ ነው፣ ኖህም በትውልዱ ጻድቅ ፍጹምም ሰው ነበር። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ቁጥር 11 ምድርም በእግዚአብሔር ፊት ተበላሸች፣ ምድርም ግፍን ተሞላች። እግዚአብሔር ምድርን አየ፣ ኖህም ተበላሸች፣ ስጋን የለበሰ ሁሉ በምድር ላይ መንገዱን አበላሽቶ ነበር። ሁሉም ሰው መንገዱን አበላሽቶ ነበር፣ ከአንድ ቤተሰብ በስተቀር ኖህ አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔር የስታቲስቲክስ አምላክ አይደለም። ኖህና ቤተሰቡም በእግዚአብሔር ፊት ሞገስ ባያገኙ አካሄዳቸው በእግዚአብሔር ጋር ባይሆን እንዳለ ምድር ይጠፋ ነበር። ስለ ኖህ እግዚአብሔር የተመሰገነ ይሁን። ለምን? አካሄዱን ከእግዚአብሔር ጋር ስላደረገ እኛም ዛሬ ኖርን። የኖህ ልጆች ነን ታውቃላችሁ አይደል? ዛሬ እግዚአብሔር ወደዚች ምድር ሲመለከት ምድር አካሄዷን ያንዳንዱ ሰው አካሄዱን በምድር ላይ ባበላሸበት ጊዜ የኛ አካሄድ ሲታይ በእግዚአብሔር ፊት ሞገስ ያገኛል ወይ? በቤት ውስጥ ያለን አካሄድ እንዴት ነው? በስራ ቦታ ያለን አካሄድ እንዴት ነው? በቤተሰብ ውስጥ ያለን አካሄድ እንዴት ነው? በገንዘብ ላይ ያለን አካሄድ እንዴት ነው? በጊዜ ላይ ያለን አካሄድ እንዴት ነው? በአገልግሎት ላይ ያለን አካሄድ እንዴት ነው? ከሌሎች ሰዎች ጋር ባለን ግንኙነት እነዚህ ናቸው አካሄድ የሚባሉት። የሄኖክ አካሄድ በዛ አመፀኛ ዘመን መካከል ምንድነው? ሶ ፐርፌክት። ከእግዚአብሔር ጋር አነኚ ወታደሮች እንዲህ ያሉ ሲሄዱ አይታቸዋል። እግራቸው እኩል ነው የሚነሳ፣ እኩል ነው የሚወርደው። ስለዚህ he's so synchronous with God ምን ማለት? ከእግዚአብሔር ጋር ያለው አካሄድ በጣም ሪትሙ ወይም ምቱን የጠበቀ ከመሆኑ የተነሳ at one point ምን አደረገ? በምድር ላይ አልተገኘም፣ እግዚአብሔር ወሰደው። እግዚአብሔር ዛሬ አካሄዳቸው ከእርሱ ጋር የሆኑ ሰዎችን ይፈልጋል። የዮሐንስ ራእይ ምዕራፍ 2 ለሰርዴስ ቤተክርስቲያን የተጻፈው መልእክት ላይ እንደዚህ ይላል። ምዕራፍ 3 ይቅርታ፣ ምዕራፍ 3 ቁጥር 4
ቻሊ ሙሉን መልእክት ባነበረ ስራህን አውቃለሁ ህያው እንደመሆነ ስም አለ ሞታሃል ስራህን በአምላክ የፊት ፍጹም ሆኖ አላገኘውትም የነቃሁን ሊሞቱ ያላቸውን የቀሩትን ነገሮች አጽና እንግዲህ እንዴት እንደተቀበልክና እንዴት እንደሰማህ አስብ ጠብቀውም ንስሐም ግባ እንግዲህስ ባትነቃ እንደሌባ መጣብሃለሁ በማናቸውም ሰዓት እንድመጣብህ ከቶ አታውቅም ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ከአንተ ጋር አሉ የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ ምን ስለሆኑ የተገባቸው ምን ስላላረከሱ ልብሳቸው አሁን እግዚአብሔር በዚህ ምድር ላይ ወክ ያደርጋል ጌታ ወክ በሚያደርግበት ጊዜ አብረው ይሄዱ የሚቀይሩት የተገባቸው ብቻ ናቸው በቸርች ሜምበርሺፕ አይከድም በአገልግሎት ሃይራርኪ አይከድም በህይወት ጥራት እግዚአብሔር ሰዎችን በመድሪቱ ላይ አራያ ያረጋ ያስከዳል እግዚአብሔር አመጽን የሚያጠፋው በጽድቅ ነው ስለዚህ የእግዚአብሔር መንገድ የተማሩ ሰዎችን እግዚአብሔር አሁን በፍጥነት ይፈልጋል ማለት ጥቂት ሰዎች አሏል የተገባቸው ስለሆነ ከኔ ጋር ምን ያደርጋሉ ይሄዳሉ ጳውሎስ ሩጫውን ጨረስኳለ ለቆሮንቶስ ሰዎች ደግሞ ታገኙ ዘንድ ሩጡ አላቸው ከግብጽ የወጡ ብዙ ሰዎች ናቸው ነገር ግን የገቡ ሁለት ሰዎች ናቸው እግዚአብሔር መቼም ቢሆን በስታቲስቲክስ አይቸገርም ወይም ደግሞ አይገደድም በእግዚአብሔር መንገድ ይሄዱ ስለ ካሌብ ማለ ባሪያዬ ካሌብ ፈጽሞ ስለተከተለኝ እርሱ የሄደባትን መሬት ምን ያረጋታል ይወርሳታል እንዴት ነው እሱ ያን ሁሉ ህዝብ ካወጣ በኋላ ከሰማይ ካበላ በኋላ ከአለት ካጠጣ በኋላ ያን ሁሉ ሚራክል ካደረገላቸው በኋላ እግዚአብሔር እንዳይገቡ የከለከለው ምክንያቱም ወደ እግዚአብሔር ተስፋ የሚገባው በእግዚአብሔር መንገድ ነው ከዚህ ለኛ እግዚአብሔር የሚለው መንገዴን መማር ትፈልጋላችሁ ወይ? በእግዚአብሔር መንገድ መሄድ ትፈልጋላችሁ ወይ? እግዚአብሔር መንገዱን ያስተምረናል። መንገዱን ይገልጥልናል። ጌታም እግዚአብሔር ቃልናል አስተምራለሁ በመትሄድበት መንገድ አመራለሁ። አይኖቼንም ባንተ ላይ አጠናለሁ። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው የአውነት መንፈስ በመጣ ጊዜ ወደ አውነት ሁሉ ስለዚህ አሁን በሚቀጥሉት ሳምንታት ጊዜያቶች ውስጥ በዚህ ስፍራ እንምማረው እግዚአብሔር የሚገልጥልን መንገዱን ነው ህይወቱን ነው በመጨረሻ በኢያሱ መጽሐፍ ላይ ምዕራፍ 6 ምዕራፍ 3 ቁጥር 4 ላይ እንደዚህ ይላል በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ያህል ይሁን በዚህ መንገድ በፊት አልሄዳችሁበትምና የምትሄዱበትን መንገድ እንድታውቁ ወደ ታቦቱ አትቅረቡ ብለው አዘዙ በዚህ መንገድ በፊት አልሄዳችሁበትምና የምትሄዱበትን መንገድ እንድታውቁ ማለት ነው 40 አመት የሄዱ ሰዎች ናቸው they know it all ምድረበዳውን ያቁታል ሸለቆውን ያቁታል ወንዝ መሻገር ቢሆን ቀይ ባህርን ተሻግረዋል ከታቦቱ ጋር በቅርብ ኢንካውንተር ኖረዋል እግዚአብሔር ከሰማይ ሲናገር ሰምተዋል እዚህ ጋር የሚላቸው ምንድነው እሱ በዚህ መንገድ ካሁን በፊት አልሄዳችሁበትምና የምትሄዱበትን
እንድታውቁ አትቅረቡ። ምን ማለት ነው እሱ? ሪቨረንስ ይኖራችሁ ማለት ደፋራት ሆኑ። አሁን እግዚአብሔር አዲስ ነገር ለሁል ማስተማሪያ ቃል ተለምዶ ተጋላጭ ገና ሳይጀምር እግዚአብሔር ሰዎች ያቁታል ደሞ ያቁቱም። አሁን በሚቀጥሉት ሳምንታት ውስጥ እግዚአብሔር የማናውቀውን ነገር ያስተምረናል። ደፋሮች አትሁኑ። ራቅ ብለን በትህትና ማለት it's not about people ስለ ሰዎች አይደለም። እግዚአብሔር ያስተምረናል። የማናውቀው ብዙ መንገድ አለው እግዚአብሔር። የእግዚአብሔር መንገድ ከፍ ያለ ነው። በጣም ደፋር ዘመን ስለሆነ እግዚአብሔር ትንሽ ዝቅ ያድርግ ማለት በቃ ከሰው ሳይሆን ከእግዚአብሔር ተበቀን አዲስ መንገድ ስፔስ ይኖር በእኛና በእግዚአብሔር መሃል። በፍርሃት እናምልክ፣ በፍርሃት እንጸልይ። ሪሊ ሌላ መመክረው ነገር ወደፊት በዚህ ስፍራ በመንሆንበት ጊዜ ከቃሉ በኋላ በምንጸልየው ጸሎት ውስጥ ነው እግዚአብሔር ብዙ ሰዎችን የሚሰራው በመናመልከው አምልኮ ውስጥ። ሁለት በጣም ጠቃሚ ጊዜዎች አሉ በሚኖሩን ጊዜዎች። አንደኛው ከ11 ሰዓት ጀምሮ እስኪጀመር ምንጸልየው ጸሎት ነው። ወጥኛው ቃሉን ከሰማን በኋላ ራሳችን በእግዚአብሔር ፊት ጥለን ያመለክን ምንጸልየው ጊዜ። ሰምቶ መሮጥ ምንም አይጠቅም። ኢንፎዳም ይሄ መረጃ ልውውጥ አይደለም እዚህ ምናደርገው። እግዚአብሔር ሰዎችን ይለውጣል። ስለዚህ ስትመጡ ለመጸለይ ኑ፣ ለመለወጥ ኑ። መንገዱን ተመረን የምንሄድበት እንዲሆን እንምጣ። እግዚአብሔር ተመሰገነ። እስኪ እንጸልያለን።